የማቀርበው የራስ የሆነ ዝግጅት ነው። እንግዲህ የዛሬ እንግዳችን ኮሜዲያን በዛ ላይም ደግሞ ዶክተር ናቸው። ዶክተር ድኩሌ ዲፕሎማቸውን በሳይኮሎጂስት ማስተርሱን ደግሞ ፈረንሳይ ውስጥ በቅርቡ በሴክሶሎጂ አጠናቆ መጥቷል። የዛሬ እንግዳይ ነው። ለታዩ ጥያቄዎችን አቀርብለታለሁ። አብረን እንጫወታለን። ከተስተል እንግዳይ ያው እንግዲህ ህብረተሰቡ ስሙትን ከእርሱ አንደበት ይሰማው ደስ ይለኛል። እንደምታውቀው ያው በኮሜዲ ነበር ተጨማሪ ነገሮችን አሁን በፈረንሳይ ሰርች የመጣሁት ነገሮች አሉ። ያው ሴክሶሎጂ ይባላል እና ወደ ኢትዮጵያ ሳይኮሎጂ እና ሴክሶሎጂ ነው እንግዲህ ታንቼ መጣሁት። ወደ ኢትዮጵያ መጥቼ ህብረተሰቡን ለማስተማር እና ይህን ትምህርት ለትውልድ ትርፍ ለማስተረፍ እና ይህን ትምህርት በበቂ ሁኔታ ለህዝቡ ለማስረከም ነው ወደዚህ የመጣሁት የሚል ግምት አለኝ። ቴንኪው፣ አመሰግናለሁ። እንግዲህ ተመልካቾቻችን የተለያዩ ጥያቄዎቻችሁን በስልክ መስመራችን እየደወላችሁ መጠየቅ ትችላላችሁ። እስከዛ እኔና እንግዲህ እንጫወታለን። እንግዲህ በኮሜዲያነት ህይወት ውስጥ ሳሉ ምን ገጥሞኛል? ምን ሲያስደስቱት ነበር? እንግዲህ በኮሜዲያነት የገጠመኝ ገጠመኞች አይጠፉም። ማድረክ ላይ እየሰራሁ አንድ በጣም አድናቂ የሆነ ቺክ ነች። እንግዲህ ይህን ሳይኮሎጂ ያጠናሁበት ምክንያት ነው እና መድረክ ላይ እየሰራሁ እያለ ማታ ጥምጥም ብላ ስትስማኝ፣ ባለቤቴ ነበረች ከወቅቱ ማለት እያየች ነበርና ስቅስቅ ብላ አለቀሰች። ይህም አንድ ገጠመኝ ነው። እንዴት ነው የትዳር ሁኔታ? እንግዲህ የትዳር ሁኔታ ያው ከባለቤት ጋር አብረን ነው የምናድረው። ያው እሱ የከፋተውን እኔን የምዘገበው። ልጆች አሉት? አዎ፣ በጣም ልጆች አሉ። የተለያየ ክፍለ ሀገር ስለሚሄድ ፍቅር የትን ቦታ ነው እዚህ ቦታ ያትለውም እዛ ቦታ ያትለውም የተለያየ ቦታ ስለሆነ እንግዲህ ባለቤት በሄድኩባት ቦታ ሌሎች ሴቶችን እንዳያግዛት የተለያዩ ሴቶችን መጠቀም ችያለሁ እና ወደ የመጀመሪያው ሚስቴ አምስት ልጅ ወልጃለሁ። ከሚቀጥለው ሶስት ልጅ ወልጃለሁ። አሁን ከሶስተኛ ደግሞ ሶስት ልጆች ወልጃለሁ። ምክንያቱም እንግዲህ ይሄ ትውልድ ለህብረተሰቡ ይጠቅማሉ ብዬ ገምታሉ። ጠቅማዊ ሳይሆን ለህብረተሰቡ እግዚአብሔር ምን አለ ምድር ላይ ብዙ ተባዙ ምድር ሙሉ ብለዋል። ስለዚህ ለእኔ ችግርም አይደለም ጥሩ ነገር ነው ያደረኩት የሚል ግምት አለ። አንድ መስመር ላይ ተመልካቾችን አለች። ሄሎ ሄሎ፣ ጉታ ምስጋን ስሜ ለጊዜው ይቆይስ ስሜ። እሺ፣ ምን ነበር መጠየቅ ምፈልግ? ችግር አለ እኛ ቤት ችግር አለ። የእኛ ቤት ሰውዬስ ጀርባውን ሰጥቶኝ ነው የሚተኛው። ዝም ብሎ ይተኛልስ? በቃ እኔ በጣም ተቸግር ያለው። ለአንተ ግን ዶኪሌ እግረን አፈር ደስ ብሎኛልስ። እሺ፣ ለመሆኑ ስራው ምንድን ነው? ባለቤትሽ አትሌት ነው? ይሮጣል። አትሌት ነው? ኦኬ። እንግዲህ ዶክተር እየሰሙ ነው። ባለቤት አትሌት ትመጣለች። ብዙ ጊዜ አይተኛኝም፣ ጀርባ ሰጥቶ ነው የሚተኛው። እረስቶኛ ላይ ስሜት ምታወሩ ሲ ስለዚህ ያሉት ስቴት እንግዲህ አሁን ሳይኮሎጂ ያጠናኑ ነገሮች እንደዚህ ነው። ቺክ ላይ በብዛት ቺክም የሚል አለ፣ ቺክንም የሚል አለ፣ ቺክልም የሚል አለ። የተለያዩ ናቸው። እነዚህን ዘርግተንና ባትነን ስናጠናቸው የልጅቷ ጥያቄ ትንሽ ተጓዳኝ ነገር አለበት። ምንድን ነው ስትላኝ ሯጭ ነው ይሄ ሰው ባለቤቷ ነው ጀርባ ሰጥቶ ነው የሚተኛ ነው ያላቸው። እንዳሰማእናንዳስጀመረነው እንግዲህ አሁን እች ሴት ቢያንስ እንግዲህ እነዚህን ሯጭ እና ለሀገር አገልጋዮች እንደውም አጠገቧ ባደርስ ጥሩ ነው። ለምን ቀጣይ ነገሮችን ሊሰራ አይችልም። እዚህ ሽማደማዳል ያገኘንን ውጤቶች በሙሉ ሊያጡን ማለት ነው። እንደውም እኔ ቢላዩ ሁሉ ደስ ይለኛል የሚል ነው። ግን ጥናቱ ምን ላይ ያሳፍራል? እንደዚህ አይነት አትሌትም ባይሆን ሰውየው ማለት ነው፣ አትሌትም ባይሆን እንደዚህ የተለያየ ድካሞች ይኖሩና
እንደዚህ ጀርባና ፍት ሆኖ ለታኙ ይችላል ባዚን ግዜ ሴትዮዋ ማቃስቃስና ማናቃቃት አለበት ለኦልድ ስታይል ማለት አዎ ኦልድ ስታይል ብላ ህልማዩ ብላ ማቃስቃስ ይችላል ካቃስቃሳች በኋላ ያለማቋረጥ ያን ህልሟን ትነግረዋለች ኤምፕስ ላይ አርጋው ማለት ነው። ወደፊት ደግሞ ምናቸው አሉ አንዳንድ መጽሐፎች ጻፍናቸው አሉ በእድባትማት አለ የተመቶሉ አስባለ ህብረተሰቡ ይህን ነገሮች በሰፊው እንድጠቀምና እንዳቅ ያስፈልጋል። ይሄ ፍቺ የሚመጣበት ምክንያት እንዴት ነው? ያለ ፍቺ የሚመጣበት ነገር እንዴት ነው? አስገድዶ ማድፈር፣ አስገድዶ መወፈር አለ፣ አስገድዶ መገድገድ አለ፣ አስገድዶ የተለያየ ነገሮች ነው እዛ ላይ ጥናቱ ላይ አለ። እና አስገድዶ ማድፈር ሁሉ የመጣበት ይሄ ነው። ወንዶቹ እና ሴቶቹ ያለማመጣጠን እና ያለማመጣጠን ይመስለኛል እንግዲህ። እና ይህንን ህብረተሰቡ አውቆ የእድሜ አቻያና እኩያ አሁን ከ85 እና ከ86 ዓመት በላይ የሆኑትን ተጠቃሚዎችን ተሸካሚ እንደሆኑ ማድረግ ነው። ብዙ ጊዜ ወደ ችክ እንዳይሄዱ መከላከያ አለ። ያው ሳይሶ የሚከበረው ማለት ያው እንደሚመስለኝ ከሆነ የትምህርት ሰጪ ነው። እባካችሁ የእግር ኳስ ተጫዋቾቻችን ፍሬንዶች ሆኑ ሚስቶች፣ ቢቻላችሁ ጨዋታ ባለባቸው ሰዓት አትገናኟቸው። እውነቴ ነው ብላችሁ ስቴዲየም ያው ሁሉ ሺህ ህዝብ ገብቶ ተቃጥሎ አሮመመቱ ትንሽ እንኳን አንጀታቸው ይረሳል። እና በቃን የምልሁን እሺ፣ ምንም መፍትሄ የለኝም ማለት ነው። ፎቶግራፉን አይተሽ በማልቀስና በማዘን ሊወጣልሽ ይችላል። ምናልባት በኔ ሐሳብ አነዛ በፍጹም አይሳካልሽም። እሺ፣ ያው እንግዲህ ዶክተር የሰጡሽ መልስ ይህን ይመስላል። ሌላ የምትነገር ካለሽ እስቲ እናዳምጥ። እና በቃን የምልሁን እሺ፣ ምንም መፍትሄ የለኝም ማለት ነው። እንግዲህ አትሌቶቻችንን አይተሻል፣ ውጤት አልባ የሆኑ ነው። ቢቻል ትራንስፖርት ካኛ አድርገን ወደ ኬንያ ሄደሽ ተጠቃሚ ብትሆኝ ይሻላል የሚል ግምት አለን እንጂ ሯጫችንን እዚህ አረርጠሽ እኛም ውድ ላይ አፋችን ካፍተን የሚቀርባት ምክንያት የለም። እና ወደዛ ሄደሽ በትራንስፖርት ከኛዋቸው ሆኑ ከፌደሬሽን አድርገን እዛ ሄደሽ ተጠቅመሽ ሁሉ ነገር ጨርሰሽ ብትማቂ ይሻላል። አጠቃላዩ ይሄ ነው። እንግዲህ ያው ዶክተር እንደነገሮች ቢቻልሽ ተቀናቃኞቻችንን ብታዳክ የሚልን ያው ለሀገርሽም ለአንቺም ጥሩ ጠቀም ያለ ነገር ታገኛለች ነው። እንግዲህ ዶክተር ይህን ይመስላል የሷ ጥያቄ። በተረፈ እንዴት ነው ጤንነት ምናምን? ሌላ ሰው ስልክ ላይ እስከሚገባ እኛ መጫወት እንችላለን። ሁኔታ እንዴ? እግዚአብሔር ይመስገን። ሶስት ዶክተሮች አሉ። ጤንነትን የምጠብቁን ጠዋት ከሰዓት ማታና ራት ላይ መክሰስ ላይ ኢንፎርሜሽን ደርሶ የነበረ ፌስቡክ ላይ ገብቼ ስለ እርስዎ አንዳንድ ጊዜ አሜሪካን በነበሩበት ጊዜ ማነች ድምፃዊ ሻኪራ የፍቅር ጥያቄ እንዳቀረበች ድረት ተወሰኑ ሰዎች ነበር። መቼም ሻኪራ እንግዲህ እንዳጋጣሚ መድረክ ላይ ሆነ ፍቅር ጥያቄ ስታደርግልኝ ልብስን የለበስኩት ራሱ ሻካራ ነገር ነው። ሻካራ በመሆኑ ላስታውሳ ሁሉት ቻልኩ። ስሙም እያዝ አደለም ሻካራ ዘር የፍቅር ጥያቄ ያደረገች ነ ግንኙነት ከማድረጋችን በፊት ትንሽ ነገሮችን ማውራት አለብን ብለ ይህ እንኳን ለህብረተሰቡ ማቅረብ ጥሩ አደለም፣ ግን ያው ጠይቃኝ ነበረ። እንዳጋጣሚ ሆኑ ማለት ነው ጠይቃኛለች። ማንኛሪ ምላሽ እግዚአብሔርን ታይቃኛለች። ሌላም ጥሟል። ሌላ መገኘት ጥያቄ አለ። ቢዮንሴ ራሷ ብዙ ጊዜ ወደ አረፍበት ሆቴል ትመላለሳለች። ይቅር ታበዛለች የሚባል ነገር ሰምቻለሁ። ይህ ስዴ ነው ይቅር ታበያታለሁ። እንግዲህ አሁን ቢዮንሴም ምንድን ነው ገንፎ ስበላ ነው እሷም ያጋጠማኝ። ምንድን ነው ቢዮንሴ ያለችው የበሰበሰ ነገር ማስሏት ነው ገንፎ ስለሆነ እሷም ልትጠይቀኝ ፈልጋ በቃ እኔ
ምን ማድረግ እንዳለብኝ አላልከም። በቃ ይችንም ያስኩ በዛ ይችንም ያስኩ እዛን ደግሞ እንዳለ ተላላ ውስጥ ደግሞ አባ ሶስት ውጭም እንደዚህ አይነት ነገሮች ከማድረግ ግዜ ስለረለኝ መጎራረድ ፈላጎኝ ማንቆራጣት እና መጎራረድ ፈልገ በቃ ያ ፍቅር ጥያቄው ካንስለር ግማጥቻለሁ። ኦኬ ቴንክ ዩ። እኔ ግን እና ጋታይ ማገኘው አላልፈው ነበር። አንድ መስበር ላይ ያለ ተመልካቻለ። እሺ ማለበል ሄሎ አቤ ነኝ። ያቤ ደቤ ነኝ። እኔ ከመቀጣያ ነው የምደውለው። እኔ እንኳን የአይን ፍቅር ነው። ኦኬ ፍለፊት ናት ያለችው? አዎ እንደው እዚሁ ፍለፊት ናት ያለችው። ዶክተር እንግዲህ ጥያቄውን እየሰሙ ነው። አትዝጋው ስልኩን። ያው ቫይብሬት ሊሆናለው አይነት ስሜት ነው ያለው። ሳይት ላይ ማለት በእንግሊዝኛ የአይን ፍቅር እንደማለት ነው። ማቆም የለባትም። ሄዶ ቀጥታ ሄዶ ማናግሮ ያለውን ቃላቶች አንጠባጥቦ ማለት እንዳደው ዶሮ ኩስ ማለት ነው። እንደ ዶሮ ኩስ ሄዶ ቀጥታ ላጥፎ በቃ ማናገር ነው። ፈስት ፈስ የሆነ ነገሮች ማወራረስ ነው። ኦኬ አሁን ፊት ለፊት ትገኛለች እንዴ? ነው አይ በሩ ዝግ ነው። አይታይም። በሩ ዝግ ነው። ዝግ ነው። መብራቱም ጠፍቶ ነው ያለው። ትንሽ እስቲ ብትጠብቃት። ያው ምን ታደርጋለህ መሰለኝ፣ አሁን ቀጥታ ፊት ለፊት ከሆነ አቅራቢያ ነው አይደል ቤቱ? አዎ በቃ ግባ። አንኳኳና ግባ እና ልሂድ። አዎ ግባ፣ ከፈትና ግባ። በቃ እኔ አልኩ እኮ በሩ በቃ ተከፈተ። በሩ ተከፈተ ዶክተር፣ ተከፈተ። በቃ አሁን ግባ፣ ወደ ውስጥ ግባ። ማብራቱ በርቷል። ልግባ? ልግባ? አናግራት። ልግባ? አናግራት። አጥታ አናግራት። አናግራት። ቆይ ቆይ። ሄሎ ሄሎ ሄሎ። እንዴት ነው? አይ ድምጾቹ አይ ስንት የሚል ድምጾች ይሰማሉ። እንግዲህ አሁን ምንድነው ይሄ ሁሉ ከፍላት የሚነሳ ነው? አሁን እኮ ስልኩ አሁን ክፍት ነው። አይ ተማርከት እንደ ተጠቃሚነቱ ነው። አይ እንታዝ ነው ቀደሽው መጠየቅ ነው። ደፍሮ መጠየቅና አንኳክቶ ዝም ብሎ ማግባት ነው። አዎ ወይ ገባላል ወይ ታገባለች። ኦኬ ተመልካቾቻችን እንዴ እንትፈት እንዲኖራችሁ ኮዲው እና በረታታለን። እሺ ወደኛ ጉዳይ ልምጣና በኮሜዲያንነት ህይወት ያለ ብዙ ሰዎች እንደሚያስቸግሩ አውቃለሁ። ገና ሳይሆን የሚሽኩት ፈርመልን ይለዋል። እንደውም አንድ ጊዜ ቀበሌ ሙሉ ህዝብ ነው አሉ ያስፈረሙክ መንገድ ላይ እና ግዜ ግዜ መርካቶ አካባቢ መጥተው ሁሉ ነጋዴዎች ሁሉ ስራ ፈተው ቀድሞ ልስኮች እንደተዘጉሉ አቃለ። እስቲ በዚህ አጋጣሚ እንትለ ነገር ካለ። አዎ እንግዲህ ይሄ ፊርማ ነገሮች አሉ። ፈርምልን ይላሉ፣ ፈርማለሁ፣ ፈርምልን ይላሉ፣ ፈርማለሁ፣ አድናቀነን ይላሉ፣ እሺ ይላሉ። እንግዲህ ካጋጠመኝ ነገሮች ምን አለ በብዛት አድናቅም አለ አድራቅም አለ። ከአድራቂ ውስጥ ቆሞ ጥያቄ በጣም የማበዛ ነው። ፈርምልን ግን ያው ቀላል ነው። ግን ቀኑ ሙሉ ያነሱ ስትፈርስ ሲፈርም የዋልኩባትና ያደርኩባትና ያነጋውባትና ያመሸውባት ቀኖች አሉ። ምንድነው ህብረተሰቡን ለማጥቀም ብዬ ነው እንግዲህ ያደረኩት ማለት ነው። ባይዘው ያንድ ጥያቄ ጠይቆትና ቀኑ ሙሉ ባድሮ እንደዛ ሲፈሩ ማለት ምን አይነት ስክሪፕቶች በራሳቸው ስክሪፕቶ ነው ያለ ጥሩ ቴክኒክ ያጠቃለሁ ነው የተጠቀመው። መስመር ላይ አንድ ሰው አለ። ሄሎ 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 ምን ያነሳው? አዎ ሄሎ ሄሎ ዶክተር ዶክሊ ሄሎ ከቦሌ ነው የምደውለው። ቲቲ ነኝ። ወይኔ ዶክሊ በጣም ነው ማደንቅ፣ በጣም ነው ሞድ እና ይኸውልህ እኔ ብዙ ጊዜ ማለት ነው ብዙ ጊዜ እኔ የእንግሊዘኛ ኮሜዲ ፊልሞችና ምሳማው ማየው ማለት ነው። እና አንተ ደግሞ በእንግሊዘኛ ብትቀልድ ለኛ ማለት የእንግሊዘኛ ፊልሞችን ኮሜዲ ፊልሞችን ለምናይ ሰዎች በጣም ደስ ይለናል። እና በእንግሊዘኛ ቀልድ እሺ። ፕሮፌሽናል አንድ ሌላ ጥያቄ ነው? ጥያቄም አለኝ ግን ያው በቃ እኔ በጣም እንደማደንቅ በጣም እንደምወድ ለመግለጽ ነው። የስልክ ቁጥርህን እንድትሰጠኝ ነው። እንግዲህ ይኸውልሽ ምጤ በእንግሊዘኛ ብዙ ጊዜ የኮሚክ ነርቮች የሚባሉ አሉ። ከዚህ ፑቱ ታሪ ውስጥ የሚወጡ ፑቱ ታሪ ላይ ውስጥ ብዙ ታሪ የሚባል እንትን ጥረት የምራቅ ጥረት ብዙ ጊዜ የሲያጋጥማቸው ያሉ ውጭ ዘሮች
ፕሮናንሱ እና ኮሚክ ነርቮቹ ይደርቃሉ እንደዚህ ብለው ለቀረውሉ ይችላሉ ይሄ ባራዶ አይነት ይሄ እና በፈረንሳይኛ ሞክር ያለው በፈረንሳይኛም ሲሞክር ያዚ ስታክየም ሆነ ነገር አይ የማለጣጥ ነገሮች አሉ ቶሎ ይገባቸው ስለዚህ ይሄ እኔ ጋብቼ ባግስቴጅ ከጋባ በኋላ ሳቅም ጀምሮበት ጊዜ አለ ይሄ ፋስት ነው ወዳው ፍልክክ ካላቀ ነው ቆሎ ያስቸጋሪ ነው ለዚህ ነው ሲስተር ኦኬ እንግዲህ ያው ስልኩ ተቋርጧል ተቋርጧል መልሱን ሳታገኝ ቀርቼ መስለኝ እሺ ወደኔ ያቀሉ ሰንድና በቅርቡ አንድ አልበም ታወጣለህ የሚባል ነገር አለ ያ ነገር ይወራል ማለት ነው ወይስ ከዚህ ከዶክትሬት ሙያ ውጪ ማለት ነው እንግዲህ አንድ አልበሞች ለማውጣት ፈልጋለሁ እንግዲህ በፍትም እንዳልኩ ልጅ ለማጨመር ፈልጋለሁ ግዛ ያጣው ያለው ይሄም የአልበሙ ጉዳይ ከዘጋራ ይያዛልና አልበሙን ትንሽ ኦሬዲ ጫሻለሁ ማለት ይቻላል አልበሙን በአምንድነው በአልባት ነው አልባት ምን ይጀምራል ከአልባት ነው አዎ አልባት ከምን ይጨርሳል እልም ከማለት ነው ይሄን በመካከታ ነው እንጂ አልባት አጓታ ወጣ ሌላ ተለያየ ነገሮች በተወጣን ህብረተሰቡ እንዲቀበለና ዘዳማ ማናፈረ ማለት አለበት እንጂ በጥቅት ብዙዎች ሄሎ ማለበት ሄሎ ዶኩሌ መንግስቱ ነኝ መንግስቱ መንግስቱ ኃይለ ማርያም ሄሎ መንግስቱ ኃይለ ማርያም አዎ ወይባ ማርያም ያው ደውላልሳቸው እሺ ጓሃቶ መንግስቱ ምን ለሚጠይቅ ጥያቄ አለ ለምን እንደውሰኩን ገዘም ማመልሰው ለምን እንደው ማትመልሰው ማቃብ ነገር ነው ደብ ያርገኝ ምን አለ ነገር መንግስቱ ሲል እኔ እት እንደትኩ ያታል እንዴ ላብ ቆየው ሻውን በቃ ያው ለ ማንገ አው ሞግየ አው ያው ሰማኛ እንግዲህ ነክስት ወክ ገንዘቦች ከውጭ ሀገር ስለማይመጡ በአንተ አካውንት አው ልክላሉ ያምል ግምታለኝ ባልክም እየተማላላስክ እንደዚህ እኔ በእኔ ጥያቄ ላይ ያለው ይሄ ጋብቴ የምትዘባርቀው ነገሮች አይምሮን ለነካ ስለምችል አሁን እንዲህ አይነት ጥያቄዎች ባልተኝ በጣም ፕሮግራም በጣም አንጠባጣብክ እንጂ በጣም እንደዚህ አይነት ጥያቄዎች እኮ ሚዲያ ላይ እንጂ እንደዛ ማለት ነው ይቻላል ኦኬ ለዛ ነው እንጂ በአጋጣሚ ሳይስቡት ማለት ነው $1,000,000 ቢደርሱት ዶክተር እንደኑ $1,000,000 ሚሊዮን ያሳው ስም እንጂ ብር አይቻለም እንግዲህ ስታንድራስ ባጀላይ ተረሰም ለለ እንድትርሳኝ ማለት ቢደርሳኝ ደስ ይለኛል ግን ሀሳቡ ነው ምቃር ስለሆነ ከጥያቄና ከቁጥጥር ባላይና ባታች ነው እንደማስቡ ማለት ነው ፍላጎት ይሉት ማለት ነው ፍላጎት ያለኝ ግን ያው ለማላኝ ባሰማይ ማንወራኝ ማለት ነው ሶክራተስ ኦኬ እሺ አንድ ተመልካች መስራ ያለች ሄሎ ሄሎ ዶክሌ ክያስቱ ነኝ አስቴር ደሞ ይቅር ጓደኛት ሶስተኛው ያሁኗ ሚስትህ ነኝ እሺ እሺ አስቴር ሄሎ ዶክሌ እሺ ምን ለማታ የቀፈለገሽ ነው አንተ በጣም እንደው በጣም ከሚ
ገባው በላይ አንበሳ ነህ እንደውነት ወንድ ነህ ጌቱም እግዚአብሔር ይመስገን ልጇ ባለ ቴሌቪዥን አርጓታል ታየኛለችና አልጋ ላይ ስትለኝ የነበረውን ሁሉ እሱን ሁሉ እንድትነግርልኝ ነው ታስታውሰዋለህ አይደለም አዎ አስታውሳለሁ አዎ እንዴት ትረሳዋለህ ለታርበ ያለኝ ብዬሽ አላልኩም ነው ሰውጣ አግራም ካሰረን እየመጣው እሺ አስተስቲ በላይ ቆንጆ የለም ታንቺ በላይ ሸጋ የለም ስትለኝ የነበረውን ሁሉ አስታውሰዋለህ አይደለም አስታውሳለሁ እኔም ደሞ ላንተ እንደምትፈልገው እንደምወንልህ መስክርልኝ ምን አለ መሰለሽ ትበልጫለሽ ትበልጭብኛለሽ ያልኩሽ እኮ ባቆማት እንጂ እኮ ለሌላ ነገር እንዳይመስልሽ አይላፍ ይሁን እንግዲህ ቴንኪ ዩ ዲያስቲር ፕሮግራማችን እዚህ ይጠናቀቃል ዶክተር ላደረጉልን ቀና ትብብር ዋና መሰግነቱ እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ ለወጣ ፍትም እየመጣው ይሄንን ድርጅትና ይሄን ጋስጣው መግለጫ እህት እንደታረስኩ ወዴት እንደሆንኩ ወዴት ብን እንደርኩ ወዴት እንደታፋውና እየተመላለሳችሁ እንደዚህ በመታይቃችሁ እናንተንም አመሰግናለሁ ወሬ ከት እንደ አናንፋችሁ እንደምትማጡ ይሄንንም ማወቅ ፈልገን በመታይቅ ፈልገን ነበር ግን ያው ጊዜው ለታት ስለታመመ ሌላ ጋር ሳታች ማጠረሽ ምንም የራስን ጠያቄ አይታይቀ እንገናኛለን ማለት ነው ስንገናኝም ያው በቆንዶም እና በጥንቃቄ ይሆናል ማለት ነው እሺ አባታችን ሰጥ